በጣም ወዳችሁ ጓደኞቼ፣ ቤተሰቦቼ፣ ዘመዶቼ እንደምከረማችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። መሰረት ሀሰን እባላለሁ። ለቻናሉ አዲስ የሆናችሁ ወይም በአጋጣሚ ሰብስክራይብ ያላረጋችሁ ከዚህ በፊት ሰብስክራይብ በማድረግ የመሲ ቆንጆ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ ይዤላችሁ የመጣሁት እንጀራ ከኢትዮጵያ ውጪ መጋገር እጅግ በጣም ከባድ እንደሆነ መቼም የደረሰብን እናውቀዋለን። እኔ በጣም ብዙ ጊዜ ፈጅቶብኛል። አንድ ወር 2 ወር ገና በቃ ከቻልኩት ማለት ነው። በጣም ብዙ ጊዜ ሞክሬ ተቸግሬ በመጨረሻ የተሳካልኝ በጣም በቀላል አብሲት አያስፈልገውም፣ ብዙ ውጣ ወረድ የለውም፣ በጣም ቀላል ነው። ከመጀመሪያው ጀምሮ ስታርተር ከሌላችሁ ከስታርተሩ ከእርሾ ጀምሮ አሳያችኋለሁ። አብረን እንጋግራለን። አብራችሁ ይሁኑ። ስታርተር ለመስራት የሚያስፈልገን 1 ካፕ ሞቅ ያለ ውሃ፣ ግማሽ የጤፍ ዱቄት እንጨምራለን። ባለክዳን እቃ ሊኖረኝ ይገባል፣ በደንብ የሚከደን። ይሄንን አንድ ላይ ከበጠበጥን በኋላ ከኪችናችን ውስጥ ለ3 ቀን እናስቀምጠዋለን ማለት ነው። እርሾን ካዘጋጀሁት 3 ቀን ሆኖታል። ፍሪጅ አልከተትኩትም ነበር፣ እዚሁ ኪችን ውስጥ ነበረ። የጤፍ ዱቄት ብቻ ነው የምጠቀመው እና ብርዱን የለቀቀ ውሃ ወይም ትንሽ ሞቅ ያለ ወይም ለስ ያለ ውሃ አዘጋጅቻለሁ። እርሾን ጨምርና በውሃ አቦከዋለሁ። ወፈር ያለ ቡኮ ነው የሚሆነው። ቴክስቸሩ ልክ እንደዚህ ወፍራም ሲሆን ነው ወደ የምናስቀምጥበት ባለ ክዳን እቃ ውስጥ የምንገለብጠው። እንደዚህ ማለት ነው። ሞቅ ባለ ውሃ እርሾውን አድርጌ ነው ያቦካሁት። ከዳቦ በቃ ትንሽ ላላ ያለ የዳቦ ቡኮ ማለት ነው። እቃውን አጠብጥቤው ወፍራም እንደሆነ ሊጡ እላዩ ላይ ነው የማደርገው። አንጠላቅለው ነው። ይሄንን ከ2 ቀን በኋላ የምንቀይረው ውሃ ነው የሚሆነው፣ ስቲል ሳንቀላቅለው ማለት ነው። እንደዚህ አድርገን ከድነን እናስቀምጠዋለን። ይሄኛው 3ኛ ቀን ነው። እንደዚህ ቀሯል። ደፋውና ፍሪጅ ውስጥ አስገብለውና አሳድረዋለሁ። ነገ ጠዋት ጋግረዋለሁ ማለት ነው። ትላንት ማታ የገባውን እንትን ሊጡ አውጥቼዋለሁ። ስቲል ወፍራም እንደሆነ ነው። ምንም ውሃውን አንጠፍጥፌ ነው ያስገባሁት። አሁንም ምንም አልተበጠበጠም እና ማቀጥ ነው። በዚህ ነው በክለብ ሶዳ፣ ሶዲየም የሌለው ማለት ነው። በፔሪየም ማድረግ ትችላላችሁ ካላገኛችሁ። አንድ ጊዜ መጨረሻ ሁሉንም ማድረግ የለብንም፣ ምክንያቱም በኃይል ሊቀጥልብን ይችላል እና እያየን እንጨምረዋለን። የእጅ መፍጫ ከሌላችሁ እንቁላል መምቻ መሆን ይችላል። እጃችሁን ታጥባችሁ በእጃችሁ ማድረግ ትችላላችሁ። እንደዚህ እያቀጠንን ይሄንን ምጣዳችንን 400 ላይ አድርገን ትንሽ ጫው ነስንሰን ማሞቅ መጀመር አለብን። ምጣዴን አብርቼዋለሁ፣ አሳያችኋለሁ። አሁንም ወፍራም ይመስላል። ትንሽ ወፍራም ነው።
የፓንኬክ በደንብ መቅጠን አለበት። አንድ ሙሉ ጨርሼ ሁለተኛውን ከግማሽ በታች ነው ያደረኩት። ተጠባባቂ ከአንድ ብልቃጥ በላይ ሊኖራችሁ ይገባል ማለት ነው። ምክንያቱም አንዳንድ ጊዜ የአቮካዶ ብዙ ከሆነ ከዚህ ሊትር በላይ ሊያስፈልገን ስለሚችል ማለት ነው። ፔሬር ከተገኘ እሱም መሆን ይችላል አማራጭ። ኦኬ ምጣዳችን ግሏል። ጨው አድርጌ ነበረ ያጋልኩት። እንደምታዩት አይኑ በጣም ያምራል። አንድ ደቂቃ ያህል እንቆይና እንከፍተዋለን ማለት ነው። አይኑ በጣም ያምራል። እንደምታዩት ያምራል። መክደን ምናምን አያስፈልገው። ቶሎ ቶሎ በቃ አንዴ ከጋለልን ላጥ ላጥ ነው የምናደርገው ማለት ነው። አይኑ እስከሚወጣ እንጠብቀውና ከዛ እንከድነዋለን ማለት ነው። ቀይ አይደል? አይን የሌለው በጣም አሪፍ። እንዳያችሁት እንጀራው በጣም ቀላል ነው። አብሲት መጣልም የማያስፈልገው ማንኛውም ሰው መሞከር የሚችለው ነው። በቀላሉ ልናገኛቸው የምንችል ነገሮች ናቸው። የተጠቀምኩት መስቀል የጤፍ ዱቄት ነው። ሌላም ዱቄት መጠቀም ትችላላችሁ። ከኢትዮጵያም ካስመጣችሁ ለሱም ይሆናል።
እንግዲህ ሞክሩት። እስካሁን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ሰብስክራይብ ካላረጋችሁ ሰብስክራይብ ማድረግ እንዳትረሱ እና እንዲሁም የደውል ምልክቷን መጫን። እኔንም እናንተንም እግዚአብሔር በያለንበት ይጠብቀን። ሁላችሁንም ሰላማችሁ ይብዛልኝ።